የአጥንቴን ካንሰር ታመሜ ነበር። ከጡት ካንሰር ተፈውሻለሁ። እዚህ ጉባኤ ውስጥ ነው የሆነልኝ። ጌስት ሃውስ ላይ ደግሞ ገብቼ ማጸኔን በጣም ያመኝ ነበር። ቤትኛውም ሰዓት በቃ ኖርማል አልሆንም በጣም ያመኛልና በዛም ቦታ ላይ ተጸልዩልኝ። ይሄ ከማጸኔ ላይም የታመምኩት ነገር ተፈውሻለሁ። ከመጀመሪያ መርገም ተፈውሻለሁ። በዚህ ቤት ብዙ ነገር ሆኖልኛል። ስለዚህ አሁን እቺን ብቻ ነው መስከረም እፈልገው። በዛም ብዙ የሆነልኝ ያለ ነገር ስላለ ቀጥዬ አመሰግናለሁ። ጌታንም አከብራለሁ። በደም በዚህ ቤት ምስጋና ትልቅ ነገር ስላለኝ አሁን ይሄንን ለማስከረ አጭር ጊዜ ስላለን ነውና ይሄንን መሰከረውና ጌታ ተባርከሻል። የተፈወስኩት ከሳምባ ካንሰር ነው። ታፈሰ መከቦ ይባላል። የመጣሁት ከከምባታ ጠምባሮ ዞን ጠምባሮ ወረዳ ነው። ለስድስት አመታት መጀመሪያ ካይ ላይ ሲጀምር እንደ አለርጂ የሆነ ነበር እንትን ያለው። ከዛ በጣም ያመመኝ ሲመጣ ለስድስት አመታት እየተከታተልኩ ነበር። በሽታው በቃ እየጠናብኝ ሲመጣ ቀጥታ ወደ አዲስ አበባ ጌስት ሃውስ ነበር የገባሁትና ጌስት ሃውስ ገብቼ አዋሪያው እስራኤል ደንሳ ድንገት አፍኖ ሊገል ይወጣውን የሳምባ ካንሰር ነው ማያው ካሁን ሰዓት ጀምሮ ካንተ ላይ ተነስተዋል አለ። ከዛ በኋላ በሽተው ጠፋ። ስሜ አመነች ይባላል። እንኳን ለዚህ ቀን አበቀን ሁላችንም። እና ይሄ መድረክ ለኔ በጣም ትልቅ መድረክ ነው። ባለቀስኩበት እግዚአብሔር የደረሰበት በጣም ባዘንኩበት ሰዓት እግዚአብሔር የደረሰ መድረክ ስለሆነ በእንደገና በዚህ ምስክርነት እግዚአብሔር ስላቆመን ጌታ ሃሌሉያ። ያንቺ ምን ነበር? እና የኔ HIV ነበር። ውጭ ሀገር ለመሄድ ለሜዲካል ነበር ስመረመር የተገኘው። ውጭ ሀገርም ሄጄ ማጥቻለሁ። አሁንም ሙሉ ጤናማ ነኝ። እዛ መጄ ተመረመር ያለው ምንም የለብኝ የለም HIV ናይ ሲጋ። እሺ ጌታ ኢየሱስ ክርስቶስ ይባረክ። ሁላችንም ለዛሬ ያበቃን ጌታ ይባረክ። እኔ ስሜ እታጉ ገብረ ጎርጊስ ጎበና ባላለሁ። የተፈወስኩት ከልብና ከአሞት ከረጢት ነው። ለአምስት አመት ስቃይ ነበር። የኔን ስቃይ ለማንም አይስጠው ጌታ። በእውነት ይሄ ጌታ ለኔ ከምንም ነገር ይበልጥብኛል። በእውነት አሁን ተፈውሰሻል። ተፈውሻለሁ። ነፃ ነኝ። ነይ እዚህ ጋር። እሺ ጌታ ለኢየሱስ ይሁን። እግዚአብሔር ለሀገራችን ለኢትዮጵያ ያው ነብይ እስራኤል ዳንሳን አንስቶ የብዙ ትውልድን ቀንበር ስለሰበረ ይህን ጌታ ከእኔም ጋር አክብሮት እግዚአብሔርን አሜን። እና እግዚአብሔር ትልቅ ነው። እኔ በሕይወት የሚገልጠው ያው እኔ አንድ ቸርች ወንጌላዊ ነኝ። ዛሬ 2011 ዓመተ ምህረት ላይ እዚህ በየአመቱ ተራራ ጾም ጸሎት ሲመጣ እሱ ከእስራኤል ቸርች ጋር አብሬ ነው የሚያሳልፈው። ውስጤ በጣም ትልቅ ስፍራ ከምንሰጣኝ በኢትዮጵያ እግዚአብሔር ካስነሳቸው ነቢያት የመጀመሪያ በጣም ልቤ ወደደኝ የእግዚአብሔር ሰው ነው። አሁንም ለዚህ ጉዳይ ለእሱ ጉዳይ ጌታን አክብሩት አክብሩት። እግዚአብሔር ጸጋው እንዲያብዝለት እዚህ ሲመጣ እኔ አንድ ቸርች ያው ለተወሰነ ነገር ቸርችን መጋቢ አገልጋይ ሆኜ ሳገለግል ልክ ያው ተከራ ቤት የሆነ ሰርቪስ ነው ተከራይቼ የሚያገለግለው። እዚህ ቸርች ሲገባ ልክ በጊዜው የሆነ ቁልፍ መኪና ቤት እግዚአብሔር ቤት ለሌላቸው ቤት ይሰጣል ብሎ እሱ ሲናገር በጊዜ ትንሽ ያው ነገር ይዤ በመጣሁበት ቁልፉን ገዝቼ በዚህ ቁልፍ ላይ ስጸልይ ነበር። እና ቀጥታ ከዚህ ሲሄድ በእጄ ያለው 10,000 ብር ብቻ ናት። እና እኔ ከራሴ ቤት ወጥቼ ማቼ ቤት ገዛለሁ የሚል አይምሮዬ ላይ የለኝም። እግዚአብሔር ቀን እንደሚያመጣኝ በጣም ጸልያለሁ፣ ጾማለሁ፣ ጌታ ፊት ሆናለሁ፣ ህዝቡን አገለግላለሁ በታማኝነት። እንዴት ኩኝ ከዚህ ተዘልዮልኝ ጳጉሜን ጨርሼ መስከረም አንድ ቸርች አገልግሎት ነበረና እንዴት ኩኝ በሳሚንቱ የሆነ ቦታ ላይ አንድ ልጅ ሳውዝ አፍሪካ ሊሄድ ተዘጋጅቷል ይሄን ቦታ የሚገዛው ሰው ፈልጋለሁ ሲል እኔ ያለኝ 10,000 ብር ብቻ ነት እና እኔ ገዛለሁ አልኩኝ። በእምነት እዚህ ቃል ስለወጣኝ ቤት ትገዛለህ መኪና የሚያስፈልጋቸው መኪና እግዚአብሔር ሰጣቸዋል ብሎ ሲናገር ይሄው ቁልፉ ዛሬም እዚህ ያለኝና ቤት ገዝተሃል? ቤት አቤት ማለት መሬት ገዘውኝ። ቀጥታ መሬቱን 18x25 የሆነው መሬት ብሩ ወደ 70,000 ነው የተገመተው። እኔ እጅ ያለው 10,000 ብር ናት። እግዚአብሔር በእስራኤል አፍ ሆኖ ለእኔ ቃል አወጥቶኛል ይሄ መሬት እንደሚያስገዛ በትክክል አምናለሁ። እኔ ወንጌላዊ ነኝ ጌታ ይጠቀመኛል ብዬ ብሩን አስያዝኩኝ።
አንተ ቀሪውን ባገኘው በመቼም ተሰጣለ ብሎ መሬት ባለቤቶቹ ሰው ብሩን በእጅ ካሽሰት እንቢ ብሎ ላይ ነው ሰጠኝ። እኔም ያምነው ደግሞ ውስጤ ለጌታ በእስራኤል አፍ ተናገረውን ቃል አመኜ ይሄ ነገር ሙሉ በሙሉ ጌታ ያጠናቀቀኛል ብዬ በእምነት አመንኩኝ። አሁን ለማት ነው አሁን መሬቱንም ገዝቼ ቤቱ 80 ቅጠል ሰርቼ አሁን የቀረው በደም ጨበጨባ እኔ መጣሁት ከዚህ ከዋሳ ነው። አባቴ ጋር ለመግባት በቃ የኔ ስራ ባህሬ ሁሉ ጊዜ ፈተነኝ ነበር። ግን እግዚአብሔር ተሳክቶልኝ በዚህ አሮጌ አመት ይሄን ቆሻሻ ለማራገፍ አቅጄ ስለነበረ ሹፍርና ነው መስራው መኪናዬን በዚያ በዚህ ብዬ ሰርቪስ እንዲገባ አደረኩ። ሞይን ቆጥዬ በጌስታውስ በር ያለፍኩ ለሊት አዲስ አበባ ነው አገልግሎት ያረጋለሁ። አባቴ አዲስ አበባ ለመሄድ ነው ያሰብኩ ያለሁት። አባቴ አዲስ አበባ ነገ ሊሄድ አስብ ያለው ብዬ ጥበቃዎችን ጠይቋቸው አይ አባቴ እኮ ከሰዓት በኋላ እንደሚመጣ መሳሪያ ተነግሮናል ማታ ይመጣል እዛ ከመትሄድ ናዚ ጌስታውስ አሉኝ። በቃ በሩጫ ባጃጅ ኮንትራክት ቤት ሄጄ ልብስ ቀይሬ ማታ በ25 ጌስታውስ ገባሁ። ጌስታውስ ገባሁ ማታ ተገናኘን አገልግሎት ጀመረ ተገለገልኩ። የኔ ተራ ማታ እስከ 7 ሰዓት ምናምን አገልግሎ እናንተ እደሩና ጠዋት አለን። በ26 ማለት ነው በ26 ጠዋት አራተኛ አምስተኛ ሰውዬ ተገለገልኩ። ስገለገል ስኳር ፔሸንት መሆኔን ማንም ያቀም ካለና ካለ እግዚአብሔር ግን አባቴ ጋር በግል ሊያገለግለኝ ስገባ እኔ እሱ አጠገብ አይደለም በቴሌቪዥን ቃል ሲያወጣ ሲያስተምር መስማት አልችልም። የሱ ቃል ማልቀስ ነው። ፊቴ በእንባ ነው የሚታጠበው። ቢሮ ውስጥ ገብቼ ስንበረከክ በቃ አንተ ብርሃን ነህ፣ አንተ ላይ ምንም ነገር የሚከናወን መጥፎ ነገር አይኖርም። ከሰዓት ጊዜ ካለ ቸርች እንገናኝ አምልኮ ቦታ ተባልኩ። ወዲያው ገባሁ። ልብሴን አልቀየርኩ፣ ቱታን የለበስኩት ቱታን ጣልኩና ሮጬ እዚህ መጣሁ። እዚህ መጥቼ እዚህ አካባቢ 2023 ያው ወንበር ላይ የተቀመጥኩት ማገልገል ጀመረ። አባቴ እዚህ መጥቶ ሲያገለግል ቆየ። ልክ ከደረጃ መውረድ እንደጀመረ እና እስኪ አንተ ውጣ ተባልኩ። ወጣሁ። አንተ እኔ ምን ያክል ነው የምትወደኝ አለኝ። አባቴ አንተን በጣም ነው የምወድህ፣ መግለጽ አልችልም። እዚህ ራሱ ስናገር ሲቃ ያዘኝ። ዶዙ የበዛ ነው እሱን የምወድበት አወዳደር ልዩ ነው። ከዚያ እሺ ምን ያክል ነው የምትወደኝ? በጣም ነው የምወድህ። ና ሳመኝ ሳመኝ። ከዚያ በኋላ ተለያየን። ከዚያ ቀን ጀምሮ ጌስታውስ ከገባሁበት ጀምሮ ስኳር ከኔ ጋር 14 ዓመት ነው። ግን እንደ ስኳር ፔሸንት የሰውነት መጉደል የለም፣ ምን የለም። በስራ መተኛት፣ በታመም ራስ ምታት ምናምን ግፊትም አላብረው። መድኃኒቱን እየወሰድኩ ነበር። አሁን ጌስታውስ ግቢ ስረግጥ ጀምሮ እስካሁን ድረስ ምንም አይነት መድኃኒት አልወስድም። ይኸው እግዚአብሔር ለክብሩ አብቅቶኛል። ከዚያ በኋላስ ከዚህ ተነስቼ ምን እንደተደረኩት ማን ከየት ነው የመጣው? ያ አስተዳደጌ ምን ሁሉንም ነገር ተነገረኝ። አባቴ የኔ ተወለድከው ደብረ ብርሃን ደብረ ብርሃን ነው። በቃ የሰሜኑን አጋንንት የምታወጣ ነብይ አንተ ነህ። ስለዚህ አንተ የምታገለግለው ከኔ ጋር ነው። አባት የለህም ማለት አባት ነው ልሁን? እሺ አባት የለኝም፣ ያንተ አባት ይሆነኝ። እኔ አባትም የለኝ፣ በልጅነት ነው የሞተብኝ። በቃ አባቴ ነው የነፍስ አባት፣ ከሱ ጋር ነው የምኖረው። እግዚአብሔር አመሰግናለሁ። ጭብጨባ እልልታ ለጌታ ክብር።